لخي انا الفكاري انا بالكخي فحنا لنا نجد في بعض الناس يا هاي تبزحية هاي تبزحية هاي تبزحية هاي تبزحية صايت هو زوزي عبيت تقوله صحق قوتها عند يري أمه كل ييناتا من جاب حقي ما عرو ولا لا كما غيال لي يلا وداري بحقيه لبك هيك ورقه ويروح يتارحا أبو أزفلتا تندر قرأي تبال رقصت أبحانتي حدش نقر لا قطع حين تحتي ዛሬ እዚህ ቻናል ላይ የመጣሁት የዩቲዩብ ቻናሌን ለማስተዋወቅ ነው። እኔ የዩቲዩብ ቻናሌ አልቲጃል ቢዩቲ የሚል የዩቲዩብ ቻናል ነው ያለኝ። በዚህ ሰሞን ነው ሞኔታይዝ የሆንኩት። እኔ ቻናሌ ላይ የሚተላለፉ ነገሮች ለጸጉር፣ ለቆዳ የተለያዩ ትሪትመንቶችን የምናዘጋጅበት ቪዲዮ ነው የምሰራው። ቤታችን ውስጥ በሚገኙ ነገሮች ወይንም ደግሞ በቀላሉ ከሱቅ ገዝተን ቤታችን ውስጥ እንዴት አድርገን መስራት እንደምንችል የሚያሳይ የትምህርታዊ ቪዲዮዎች ነው በብዛት የሚለቀው። ከኛም አልፎ ለቤታችን ውስጥ ሰርተን ለስጦታ እንዲሁም ደግሞ ለሽያጭ እንዴት አድርገን ማቅረብ እንደምንችል የሚያሳይ ትምህርታዊ ነገሮች የሚተላለፉበታል። ሆኖም ግን እናንተ ሰብስክራይብ ወይንም ደግሞ ቪዲዮውን አይታችሁ ኮሜንት እንድታደርጉልኝ በትህትና አጠይቃለሁ። የእናንተ ኮሜንት የኔ ብርታት ነው። ሰብስክራይብ ካደረጋችሁ ደግሞ የበለጠ ለስራዬ ያድር ጥሩ የሆኑ ነገሮችን ወደ እናንተ ጋር አቀርባለሁ ማለት ነው። ስለተከታተላችሁ ሰላም ሰላም። ውድና የተከበራችሁ የቴዲ ቻናል ተከታታዮች በሙሉ እንዴት ናችሁ? ጓደኞቼ ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። ጓደኞቼ አሁን ከምናየው ከምንሰማው መከራ ሀገራችንንም ዓለማችንንም ፈጣሪ ይጠብቅልን፣ ፈጣሪ ይጠብቅልን። ሁላችንም ደግሞ በየሃይማኖታችን ሙስሊም በዱዓ ክርስቲያን በጸሎት ሀገራችንንም ዓለማችንንም ልናስብ ይገባል። ጓደኞቼ ሁላችንም በጸሎት እንበርታ። ፈጣሪ አምላክ እንደ ኃጢአታችን እንደ ክፋታችን ሳይሆን በቸርነቱ የመጣብን መቅሰፍት ያረቅልን ዘንድ የሱ ፍቃድ ይሁን። ጓደኞቼ ዛሬ ጓደኞቼና ዛሬ ወደ እናንተ የመጣሁት መቼም ኢትዮጵያዊነት ማለት መተባበር መተጋገዝ ነውና አዲስ ዩቲዩብ ከፍቻለሁ። ሁላችሁም በቀንነት ሰብስክራይብ እንድታደርጉኝ በወንድሜ ቴዲ ቻናል ሊንኬን ይልክላችኋል። ቴዲ ሁላችሁም ሊንኬን ሰብስክራይብ እንድታደርጉኝ በትህትና እና ጓደኞቼ ይሄን ቪዲዮ ሰምታችሁ እንደማታሳፍሩኝ እርግጠኛ ነኝ። ቀንነት ለራስ ነው፣ መልካም ማድረግ ለራስ ነው። በመድር የምናደርጋቸው መልካም ነገሮች ሁሉ በሰማይ ደግሞ ሆነ ይከፈሉናልና ባህላችንም ደግሞ መተጋገዝ መረዳዳት ነውና ጓደኞቼ ሰብስክራይብ አድርጋችሁ ከጎኔ ሆናችሁ እንድታበረታቱኝ እጠይቃችኋለሁ። አመሰግናለሁ ጓደኞቼ። በያላችሁበት ሰላማችሁ ብዝት ይበልልኝ። ፈጣሪ የስደት ፍጻሜያችሁን ይሁላችሁንም ያሳምርልን። እወዳችኋለሁ ጓደኞቼ፣ አከብራችኋለሁ። ሰላም።